ጂሚ ግሪፍ ፖል መርሰን ባልኮርሱስ ከተቀደሙ የእግር ኳስ ኮከቦች መካከል ናቸው የዛሬው የትሪቡን ስፖርት የመጽሐፍ ገጽ የሚዳስሰው ቶኒ አዳምስ የመጨረሻውን ቀይ መስመር ረግጦ የተመለሰ ኮከብ ነው Arsenal and England footballer Tony Adams has been sent to prison for 4 months for reckless driving and drink driving offences. They wanted to make an example out of a name and unfortunately it was Tony Adams. ቶኒ አዳምስ ባለ ግርማ ሞገሱ የአርሰናልና የእንግሊዝ ብሔራዊ ቡድን አምበል ከ20 በዘለሉ ዓመታት በእግር ኳስ ብዙ ስኬቶችን አጣጥሟል በተለይ አርሰናሎች እሱን የመሰለ ደፋር መሸነፍ የማይፈልግ አምበል አላገኘንም ሲሉ ዛሬም ድረስ ያወድሱታል በኤምሬትስም ሐውልት አቁመውለታል ከጀግንነት ወደ ዜሮነት ለመቀየር የመጨረሻውን መስመር ረግጦ የተመለሰው ቶኒ አዳምስ በሌሎች የእግር ኳስ ኮከቦች እንዳይደገም በሚል ለማስተማር 2 መጽሐፎችን ጽፏል የመጀመሪያው አዲክትድ በመጽሐፍ ሽያጭ በዩኬ የመጽሐፍ ሽያጭ ደረጃዎች ካናቱን ያጠናቀቀ ነበር ሶቨር ፉትቦል ማይ ስቶሪ ማይ ላይፍ ብሎ በሁለተኛ መጽሐፉ መጥቷል አርሰን ቬንገርን ያብጠለጥላል ስለ አልኮል ቁማር ልቅ የሴቶች ጋር ግንኙነቱ ስለ ግሌን ሆድል ስለ ብሔራዊ ቡድኑ ስለ ፖል ጋስኮይን ብዙ ነገር ይናገራል ፉትቦል ማይ ስቶሪ ማይ ላይፍ በትሪቡን ይቀጥላል Maybe this is the sweetest of all given what he's been through I was captain of the club at 21. I felt more comfortable being captain than not. That always come naturally for me. First and foremost, you have to do your own job as a skipper. You have to look after yourself. Great challenge by Tony Adams I ran around, I kicked a few people, the crowd quite liked it. I kicked a few more people, they liked it even more. Good solid tackle there from Tony Adams I'm just going to do my best. I'm going to just throw myself into every single game. And that's all I ever did. Adams across the cover. And Cuddery's done very well. Oh, that was a great tackle by Adams. እግር ኳስን እየተጫወትኩ መጠጥ የህሊና ይዘዋሪ ነበር ለ58 ቀናት ወደ ዘብጥያ ተወርውሬያለሁ ወደ ማገገሚያ ማዕከላት ተልኬያለሁ በአርሰናል ጨዋታ ብቻ ሳይሆን በብሔራዊ ቡድን ጨዋታ ሳይቀር ከጨዋታ በፊት በድብቅ መጠጥ ጠጣ ነበር እንደውም በአንድ ወቅት ባለም ዋንጫ ዝግጅት ጨዋታ ከፖል ጋስኮይን ጋር እኔ ገፋፍቼው መጠጥን ጠጣ ነበር ድንገት ዛሬ ሳስበው ያሳፍረኛል አብሮኝ ለሚጫወቱት ያኔ ከኔ መማር የሚገባቸውን መርጠው እንዲማሩ ብቻ በግልጽነት እናገራቸው ነበር ያሳፍራል ሴቶች ቁማር ሮክ ኤንድ ሮል አደንዛዥ ዕፅ አሳበዱኝ ከመስመር ወጣው ነገሮች ተበላሹ ወደ ውድቀት ተንደረደርኩ 1995 ላይ እንደ አውሮፓውያን አቆጣጠር አንድ ዘግናኝ አደጋ እስኪያነቃኝ ድረስ እኔ የተበላሸው ሰው ነበርኩ ይላል ቶኒ አዳምስ It was a ridiculous sentence, kind of unheard of, do you know what I mean? It was absolutely ridiculous. There's a lot of other people